የጌታ ስም የተባረከ ይሁን። አሜን። ሃሌሉያ። አሜን። ስሙ ይባረክ። አሜን። በጣም የምትወደዱ ወገኖች እግዚአብሔር ይወዳችሁ፣ እግዚአብሔር ያከበራችሁ፣ ቅዱሳን ናችሁ። አሜን። አሜን። በክርስቶስ ኢየሱስ ከጨለማው መንግስት ላዳነ አምላካችን ወደ ብርሃን ነው ወደ ብርሃን ነው ይላል ጻፉ ብሪዳን ወደ ብርሃኑ ነው ይላል እግዚአብሔር መስከረ ወደ ምድርነት ብርሃኑ ለጠራን ሃሌሉያ ያዲስ ኪዳን ካላት ላደረገ ስሙ ይባረክ አሜን የምድርያት ያዲስ ኪዳን ካህናት ላደረገ ሞታችንን ለሞተልን ድካማችንን ለደከመ ህመማችንን ለታመመ ለቆሰለልን ሞቱ አልቀረው ሞቱ ለተነሳልን ደግሞ ሞቱን ሞቱ ላደረገልን ትንሣኤውን ትንሣኤያችን ላደረገ ለናዝሬቱ ለኢየሱስ ክርስቶስ ከዘላለም እስከ ዘላለም ክብር ይሁንለት ሃሌሉያ ስሙ ይባረክ። በዚህ ጌታ ደስ ይላችኋል። ሃሌሉያ። እስቲ ጨምሩና መስሉ። ከየት መድረሳን እናውቃለን፣ ከየት እንደመጣ እናውቃለን። ከጥልቅ ጨለማ ሊጠራ ከሞት አፋፍ ከሞት ጉድጓድ ውስጥ ያወጣ ዛሬ ክብርን የሰጠን በክብር ከክብር ወደ ክብር ለሚያሸጋግረን ስሙ ይባረክ። አሜን። ምን ይሰጣዋል ዛሬ? እኔ ተናግሬ ተናግሬ ባጭር መናገርም አልችልም፣ ቃል የለኝም። እንዲሁ ተመስገን ነው። እንኳን ደህና መጣችሁ። ደህና ናችሁላችሁ? እግዚአብሔር ይመስገን። ፊታችሁን ላበራ ጌታ ስሙ ይባረክ። የሰው ሁሉ ፊት ያበራል። በዚህ ኮሚኒቲ መልከት ሰው ሁሉ ደስተኛ ነው። ከማን የተነሳ ነው? ከጌታ የተነሳ ነው። ሃሌሉያ። ደግሞም መጽሐፍ ቅዱስ ምን በሚሉናል ሲባል ቃል ደስ ይበላችሁ ብሎናል። ምን ውስጥ ከፍ አድርጉ ነው ደስ ይበላችሁ ብሎናል። ይደገም ደስ ይበላችሁ። አሜን። የእግዚአብሔር ቃል የምንካፈለው ባለፈው የጀመርነው የዛሬ 3 ሳምንት አካባቢ ለተከታታይ 2 ሳምንታት ባገለገልኳችሁ በሐዋርያት ሥራ ምዕራፍ 2 ላይ ቁጥር ስንት? ቁጥር 42 ቁጥር 42 ላይ ያለው ነው። ባለፈው ሁለቱንም ሳምንታቶች አብረን ስንካፈል የቆየ በእውነት ለመናገር እግዚአብሔር በብዙ አብሮን እንዳለ ሴንስ የምናደርግበት በመንፈስ ቅዱስ የሆነ የውስጥ ምስክርነት አለ። ጌታ አብሮን እንዳለ ትላንትና እዚህ ጸሎት ቤት ነበርን። ቀኑን በሙሉ እስከ 3 ሰዓት ጸለይ በእውነት እግዚአብሔር ሲባርከናል። በየ ይሄ ይገርመኛል። ለጋርሜ ተላልፈናል። እግዚአብሔር ሲባርከናል። በየ ሳተርዴው እዚህ እግዚአብሔር ሰዎችን ሲባርክ ጸሎታችንን ሲሰማ መገኘቱን ሲሰማን እያየንና ይሄ ጅማሬ ነው። ገና ብዙ ምርኮ በፊታችን አለ። ማስታወቂያ ለምናገር ብዬ አይደለም፣ የእግዚአብሔርን መገኘት በመካከላችን እንደው ለማድነቅ ብዬ ነው። ከዚህ በተን ከዚህ በባሰ መልኩ ከዚህ በተሻለ መልኩ ቤተክርስቲያን እያደገች ስለምትሄድ ጌታን ማወቃችን የእግዚአብሔርን እጅ ማየታችን እየጨመረ ይሄዳል። አሜን። አሜን በሉ። አሜን።
ለብዙዎች እግዚአብሔር ባርኮት ያደርገናል ለብዙዎች እግዚአብሔር መፈታት ምክንያት ያደርገናል ይሄ እንደው ለሳልኳት የእግዚአብሔር አሳብ ወለት እኛ ከተሰጠን እግዚአብሔር አለ ገብቷችሁ አይደል እኛ ከተሰጠን እኛ ባንድ ልብ ሆነን በእግዚአብሔር ፊት ተቀርበን እግዚአብሔር አለ ሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ እንደዚህ ይላል ከቁጥር 1 ጀምሮ ከ40 ጀምሮ ሶሪ ቃሉን የተቀበሉ ተጠመቁ በዚያም ቀን 3000 የሚያነፍስ ተጨመረ ባውላት ትምህርትና በህብረት እንጀራውን በመቁረስ በየጸሎቱ ይተጉ ነበር ቁጥር 41 እንደገና ትገመው ቃሉን የተቀበሉ ተጠመቁ በዚያም ቀን 3000 የሚያነፍስ ተጨመረ 6000 3000 በሐዋርያት ትምህርትና በህብረት እንጀራውን በመቁረስ በየጸሎቱ ይተጉ ነበር በዚች ቤተክርስቲያን በሐዋርያት ቤተክርስቲያን ገና ከመወለዳቸው ውጤት እያቸው ነው በዚህ በፊት የባለ 50 ዕለት እያቸው ባለ 50 የቤተክርስቲያን መወለድና አምጥቷል እያቸው ባለ 50 የቤተክርስቲያን መወለድ ብቻ አይደለም የብዙ ሺህ ሰዎችን ወደ ክርስቶስ ወደ እግዚአብሔር መንግስት ጨምሯል። እንደዚህ ቀደም ተነጋግሮ የቤተ ክርስቲያን ራስ ማን ነው? ጌታችን ኢየሱስ ክርስቶስ። አካል ደግሞ ማን ናት? እኛ ነን ወይስ ቤተ ክርስቲያን ናት? እኛ የክርስቶስ አካል ነን። ደግሞም ክርስቶስ የቤተ ክርስቲያን ራስ ነው። የቤተ ክርስቲያን ራስ እሱ አስተዳዳሪ ነው። የቤተ ክርስቲያን መሪ ነው። ዋናው መሪ ማን ነው? ኢየሱስ ክርስቶስ። አሜን። ሪኮግኒሽን ሁሉ ጊዜ የሚሰጠው ለጌታ ነው። የቤተ ክርስቲያን የማንም አይደለች ጉርባን ነው። አይደለች አይደለች ከዚህ ቀደም ተናግረን ቤተ ክርስቲያን የክርስቶስ ናት እኔና እናንተ የክርስቶስ ነን ስለማገለግላችሁ የኔ አይደላችሁ የማናችሁ የክርስቶስ ናችሁ እግዚአብሔር ይመስገን አሜን የበኞች አለቃ የተባለው ማን ነው ኢየሱስ ክርስቶስ ኢየሱስ ክርስቶስ ለዚህ ነው ሐዋርያው ዮሐንስ ጴጥሮስ ሲናገር የረኞች አለቃ ሲገለጥ ብሎ የሚናገር እርሱ ማን ነው ጌታችን ኢየሱስ ክርስቶስ የቤተክርስቲያን ራስ የተባለው እሱ ደጋግሜ የምናገርበት በዚህ ዘመን ቤተክርስቲያን የሰው ሽ የምትመስለው የፓስተሮች ነው የምትመስለው ቤተ ክርስቲያን የሰዎች አይደለም የክርስቶስ አሜን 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 በሉ አሜን አሜን ስለዚህ ማንንኛ የክርስቶስ ገዢያችን መሪያችን አስተዳዳሪያችን እርሱ እንግዲያውስ ባለፈው ጊዜ እንደነገርኳችሁ
የሚለው ሐሳብ መጣ። ለጋግም እየተናገረ ለምን የሚሉት ጥያቄ ስለዛሬ ደስ መልስ ያገኘ አይመስልም። ባግባው ንብ የጀመረው ከዚህ ከደረሰ እንደ ክርስቶስ ኢየሱስ ቤተክርስቲያን እንዲሁም ተጽሎ በሚያደርግ ሕይወት ለመኖር ተጽሎ በሚያደርግ ሕይወት ለመኖር በመልካም በክፉ በመልካም ፈጽሞ እግዚአብሔር ለመከተ ለተሰጠን ለታላቁ ተልዕኮ መሳካት ደግሞ ሰዎችን ሁሉ ወደ መንግስቱ በሚጣራ ሕይወት ሰዎችን ሁሉ ወደ እግዚአብሔር መንግስት በሚጣራ ሕይወት ነው። ኦኬ ምን እናድ ይሄ ነው ጥያቄ። የምንኖረው በአዛብ መካከል ጌታን በሚያምኑት በማያምኑት ሰዎች መካከል ወይ ስላካዮች እንሆናለን ወይ የክርስቶስ ተከታዮች እንሆናለን ሰዎች ወይ ሰዎች ከእግዚአብሔር ቤት እናባረራለን ወይ ወደ እግዚአብሔር ቤት እንጨምራለን። ከሁለቱ አንዱ ነው ሌላ ሶስተኛ መንገድ በእግዚአብሔር ቃል ማለት አራተኛው ማመን
ክርስቶስ ምናችን ነው? ኃይላችን እግዚአብሔር ይመስገን። ይሄ በእውነት ሳምንቱ ትላንትና ደስ ይሄን ሳምንት ሙሉ በልቤ ነው የቀረው ብላስ ነግረን ነበረ ጸሎታችን ላይና የእግዚአብሔር ቃል ሕይወት ነው። አሜን አሜን። ቃሉ ምንድን ነው? ሕይወት። ለዚህ ነው ጴጥሮስ ምን ይላል መሰላችሁ? ዳግመኛ የተወለዳችሁ ከሚጠፋ ዘር አይደለም፣ ሕያውና ለዘላለም በሚኖር በእግዚአብሔር ቃል ነው እንጂ። ሃሌሉያ። ዳግመኛ የተወለዳችሁ ከሚጠፋ ዘር ሕያውና ለዘላለም በሚኖር በምንድን ነው? በቃሉ። የእግዚአብሔር ቃል የሰውን ሕይወት ይቀይራል። ለዚህ ነው ጌታችን ኢየሱስ ክርስቶስ ምን አለ? እናንተ ከምትሰሙት ቃል የተነሳ ብፁዓን ናችሁ። አሜን። ብፁዓን ናችሁ። ለካ ቁጭ ብለን ስናዳምጥ የእግዚአብሔር ቃል በሕይወታችን የሚሰራው ስራ አለ። ልክ መዝሙር ቁጭ ብለን ስናዳምጥ በሕይወታችን አስገራሚ ነገሮችን እንደሚያደርግ ቃሉ ይፈውሰናል። ቃሉ ያድነናል። ማስታወሻ መያዝ ብቻ ነው የሚገርማቸው። ስትሰሙት የሆነ ነገራችሁ ይቀይራል። ቃሉ ቃሉ የማን ቃል ስለሆነ? የእግዚአብሔር ቃል ስሙ ይባላል። ለዚህ ሐዋርያቶቹ ዴዲኬትድ ሆነው ራሳቸውን በማስገዛት ከሌሎች ቅዱሳን ጋር ወደ ቤተክርስቲያን ከተጨመሩት ጋር ቁጭ ብለው የእግዚአብሔር ቃል የእግዚአብሔር ቃል በየለቱ ምን ያደርጉ ነበር? ይመረምሩ ነበር። ስንቶቻችሁ ናችሁ መጽሐፍ ሲመጽሐፍ አሳዩ? እንደ ፓስተር ነው የምጠይቃችሁ። ከዚህ በኋላ ዝም አላችሁ። እንደዚህ ያሉ መጽሐፍ ብዙ ያደርሱ ይዟችሁ ዘንግቱ። ሌሎቻችሁ ከጥሮስ አምስት ስለምታመጡ ችግር የለው። ጌታ ይባርካችሁ። ላሳፍራችሁ ላስጠንቃችሁ እያለ ኦኬ፣ ማናችንም እንደማል እኔም ትቼ የሚልበት ጊዜ ነበረ። ድሮ እንደው አገልጋይ ሳልሆን ማለት እሺ። ስለዚህ ሞራላችሁ ጠብቁ፣ ይሄ አትዘሩ። ከዚህ በኋላ ግን አምጡ። ይሄ ቃል ከእጃችን አይደለም። አንዳንድ ሰው በሞባይሉ መጽሐፉን የሚያነበው የሚገርማችሁ ሰባኪዎቹም ከመጽሐፉን ትተው ይህንን ማንበብ ጀምረው መጽሐፍ ይሄ ቃል ስልጣን ያለው ቃል። አሜን። ስልጣን ያለው አቅም ያለው ቃል። ስለዚህ አትድከሙ። ሐዋርያቶቹ ይህንን የእግዚአብሔርን ቃል ለመማር ልባቸው ሰፊ ነበር። ሌሎቹ ጋር ዘዳግም ምዕራፍ 6 ላይ ከቁጥር 6 እስከ 9 ዘዳግም 6 ከ6 እስከ 9 ማስታወሻ ለምትይዙ በጣም ፓራፍሬዝ የሆነ ስቴትመንት ነው ያለው እዛ ጋር። ወይም ደግሞ የአይሁዶች የነሱ መተዳደሪያ የሚመስል እንደ ኔሽን እንደ ሀገር ጠዋትና ማታ ህዝቡ ሁሉ በእነ ሙሴና በእነ አሮን አማካኝነት እየደጋገሙ የሚናገሩት ቃል ፌዝ ስቴትመንታቸው ይመስላል። ዘዳግም ምዕራፍ 6 4 እስከ 6 ዘዛዛ እስከ 6 እስከ 9 ይቀርታል። ምን ያ መሰላችሁ? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ስካሪ ገርበሉት። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር። ይደገም። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር። ሃሌሉያ። ይሄ ቃል ጠዋት
in the Hagar, in the Mahabrasa, exercise your mere good kind.
Amen. መጻፉ ብቻ በቂ ነው ልጅ አይታችሁ ከሆነ እሄ ቀደም ያነበብኩላችሁ ላ 242 ላይ ቃሉ በመማር በትምህርት ባወራችሁ ትምህርት ይላል ቅድሚያ ራሳችሁ የሰጡት እሱ ለእግዚአብሔር ቃል ፌሎሺፑም የሚቀጥል ነው የጌታውም የሚቀጥል ነው ጸሎቱም የሚቀጥል ነው ግን እንደው በአንድ ለሶስት አንድ ጋር አስቀምጥ ብትሉ እነሱ ራሳቸው መጀመሪያ ላይ ያደረጉት ቃል ነው ይሄንን ልስበክ ወይስ እንደው ወደ ልንገራችሁ እትሻላችሁ የስከዚህ ቀደም መቼ ምን እየሰማሰው ይስቀጥሉ መጻፉን ልስበክ ወይስ እንደው ወደ ልንገራችሁ የናንተ መቻም ነው እርግጠኞች ናችሁ ተው እንደዚህ የሚባልበት ዘመን ውስጥ ነን የምናገረው ከፊደል አይደለም ከመንፈስ ነው የሚባልበት ዘመን ውስጥ ነን ገብታችሁ የእግዚአብሔር ቃል ይግኖር ያደረጋ ገልዶት እንደዚህ አይነት ሪቫይቫል አይቀጥል የእግዚአብሔር ቃል መሰረት ያደረገ ሪቫይቫል አይቀጥል የእግዚአብሔር Correction! Irmat! Let me say that exactly. Back to you.
ህግ ግሬ መብራት ለመንገዴ ምንድነው ብርሃን እስቲ ብርሃን ነው ብርሃን ብርሃን ዳርቱ እንደዚህ አለ ህጉ ምንድነው ለግሬ ምንድነው መብራት ነው ለመንገዴ ብርሃን ነው ቃል የሚገርማችሁ ዳዊት ዳዊት መጽሐፍ ስልጣን ነው መዝሙር ዳዊት ህግ ስርዓት ትእዛዝ ትምህርት ተጻጽ ምስክር ይሄ ሁሉ ስለ እግዚአብሔር ወደድ መውደድ ለእግዚአብሔር ያዘለ አሜን ለእግዚአብሔር ቃላት ነው መውደድ መራመ ትእዛዝ ይላል ስርዓት ህግ ቃል ትምህርት ምስክር ማይኖር ነገር የለም ጌታ በዚህ እውነትና በቃሉ ኃይል እግዚአብሔር ይሙላል አሜን በሉ አሜን ሃሌሉያ የሚገርማችሁ የጢሞቴዎስን ህይወት ከጅማሬ እስከ ፍጻሜ ድረስ ጽኑ ያደረገው ምንድነው ብትሉና ብትጠይቁኝ ጢሞቴዎስ ጳውሎስ ሲናገር ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሁለተኛ ጢሞቴዎስ ምዕራፍ 3 14 እስከ 17 ላይ አንተ ግን ነው በተማርክበትና በተረዳበት ነገር ነው ጸንተ ሲሰጠሉ ነው ባለ በተማርክበትና በተረዳበት የሚገርማችሁ ከህፃንነት ጀምሮ ነው ኢየሱስ ክርስቶስን በመቀበል በማመን ጽበብ ሊሰጡ የሚችሉት መጻሕፍት አርጋ አውቃለሁ ከመቼ ጀምሮ ከህፃንነት ጀምሮ የሚገርም ትልቅ ስለ ጢሞቴዎስ ትልቅ እውቀት አለው ማለት ዝም ብሎ አይደለም ያስቀመጠው በኢየሱስ ስለሚያውቀው የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሁን ዘንድ ማነሱ የእግዚአብሔር ሰው እስቲ እኛ የእግዚአብሔር ሰው ሆነን ነው ባሉት ሲያጥፉ ዳይቆት ማይስ ለምናልኩ ነው እግዚአብሔር ሰዎች የምንላቸው ሰዎች አሉ በጣም በጣም ለጥጠን ክርስቲያን እውነተኛ የሆነ ህይወት የሚኖር ሰው ስሙ ምንድነው የእግዚአብሔር ሰው እግዚአብሔር ፍራንጅ አንተ እግዚአብሔር ሰው አሜን እግዚአብሔር ሰው የሚባሉ ሰዎች አሉ። ይሄንን አመለካከት እግዚአብሔር ከኛ ላይ ይስበር። አሜን አሜን ሰዎችን ማክበር ይጠበቃል። ለዩ ልዩ ልዩ ክብር ለሰው ይደረግ። ልዩ ክብር ለሚኖር ለጌታ ብቻ። አሜን ሁሉም እንደተሰጠው ነው የሚያገለግለው። ሁሉም ሰው ስለዚህ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ ይላል ጳውሎስ ለጢሞቴዎስ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተጻጽ ልብንም ለማቅናት ይጠቅማል። አራት በጣም መሰረታዊ ነው። የእግዚአብሔር ቃል ትምህርት ነው፣ ህይወት ነው። እግዚአብሔር የእግዚአብሔር ቃል ልብን ያቀናል። እንደሱ ነው የሚለው ሊያል ነው የሚለው ልብን ያቀናል ያቀናል ልብን ያቀናል ከክፋት ይመልሳል ማለት ነው። ያቀናል ሲባል ከሄድክበት ከክፉ መንገድ ይመልሳል የእግዚአብሔር ቃል እንዳንተ ይጠብቃል። ልክ ዳዊት ቅድም ለእግሮቼ ምንድን ነው ያለው? መብራት ነው እንዳለ ብርሃን ነው ለእግሮቼ ቃል ልብን ያቀናል እግዚአብሔር ቃል። የእግዚአብሔር ቃል ማዕከል አድርጋ ቤተክርስቲያን ልታስተምር ይገባል። በጽድቅም ላለው ምክር ሁሉ ይጠቅማል ወገኖች። ሰዎችን ስትመክሩ በእግዚአብሔር ቃል ስትመክሩ የሰዎች ልብ ይመለሳል። እንደ ቤተክርስቲያን ማለት ነው፣ እንደ ጓደኛ መመለስ ካለብን ቃሉን ማዕከል ያደረገ ምክር ስትመክር የሰዎች ልብ ይቀናል እናገኛቸው። ለዚህ ነው በጽድቅም ላለው ምክር ሁሉ የሚለው
Has he got a movie at Chuano? Chatua, ordinary church, let's be at Chuano. Major Maracan, the interpreter, Yahara, ordinary church, not be at Chuano. Ordinary man would be at Chuano. Terra. Good. You examine our own and get the super extraordinary social. We know we can say. Taramilo, ah? Lila, I'll be not a room. Lila, my rest of the day. Normally, I want to wash my room. You're such a? In the end, I'm not a son. Good, get up, my children. Zabin can't get a seat in hole. Zabin can't get a country got a sea hole. Bantay will leave you nothing. ሰዎች እንደምንማይመለከቱ እንደማንም አያዩሽ you are different እንደ ባንተና በጎረቤት መካከል ልዩነት የሚያደርግ ሰላም ጌታ እግዚአብሔር ስላለ በግብፃውያን ጨለማ ሲሆን በእስራኤላውያን ብርሃን ነው መጽሐፍ ቅዱስ እግዚአብሔር ልዩነትን በህይወት በልጆች በቤት ያለ አሜን በሉስ አሜን አንተ ከጌታ ጋር ስትሆን ጌታ ካንተ ጋር አይሆን አጥላትና እግዚአብሔር ጋር ስንካፈል አናኒ የሚባለው ፕሮፌት ለአሳ የተናገረው ቃል አሳ ይሁዳ ነብያ ነው ስሙን እናንተ ከእግዚአብሔር ጋር ስትሆኑ እግዚአብሔር ከእናንተ ጋር አይሆን ስትታውስ ተዋጭ አላችሁ ስለዚህ ወገኖች የእግዚአብሔርን ቃል ለማወቅ ለመማር ዴዲኬት የሆነ ህይወት በየዕለቱ ይኖር መጽሐፍ ቅዱሳችንን ቢያንስ ቢያንስ በአመት ለመጨረስ ጥረት እናድርግ እንደው ስድስት ወር አላችሁ አራት ወር ካላችሁ በአመት ለመጨረስ እንደው አንዳንድ ቻፕተር ብታረጉ አመት ሳይሞላ ልትጨርሱ ሳይሞን አልመጽርሽ ያን ጊዜ ዘመናችን የከበረ ዘመን ነው አሜን ስለዚህ ቸርቹ ኦርዲናሪ ቸርች ናት ብያችኋል ግን በጣም ፓወርፉል የሆነ አቅም ያላቸው የእግዚአብሔር ጸጋ በመካከላቸው የሚገለጽ ሃሌሉያ አሜን ስሙ ይባረክ አሜን አሜን እግዚአብሔር ቃል ቃል ማለፋሉ ተቀመጡ ስላላችሁ ዘምሮ ቃል ከማይፋፍታ ስትናገ ስትናገር አታመጥም
Hallelujah. Hey!
ኤልያስ እግዚአብሔር ሰዓት በይሁት ጻፈ። የጌታን ክብር አግኝቷል። የመንፈስ ቅዱስ ሰዓት አግኝቷል። ሃሌሉያ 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 ጻልይ ጻልይ ሃሌሉያ ሃሌሉያ ጻልይ። ጌታ መንፈስ ባንተ ላይ መጥቷል። የእግዚአብሔር መንፈስ ባንተ ላይ መጥቷል። ሃሌሉያ ሃሌሉያ ጻልይ። በኢየሱስ ክርስቶስ በጌታ በኢየሱስ በጌታ በኢየሱስ ክርስቶስ በዚህ ሰዓት ኃይለኛ አንተ ጆን ሜሊን ካው በጣም ምን ወዳት አልመጣቀታለች
ካጠገባችን ጎረቤትሽ ለተከራይተን ወለታችን ምንድነው ነው እኔ በመማርበት ኮሌጅ ውስጥ ምግብ በማቅረብ የምትተዳደር የሚከፈለ ሰራተኛ ነች እና ከኮሌጅ ተማሪ ጋር በፍጹም ተስማማ ከተማሪ ጋር ተስማማ ከስታፋው ጋር ተስማማ ካለቆቸው ነው በጣም በቃ ስታይን ተስማማች ሰውነቷም ትልቅ ነው ከኛ ጋር በኦልሞስት በር ለበር እና አንድ ጊዜ ከዚህ ከባህሪዋ የተነሳ ክርስቲያን በጣም ተስማማች ከባህሪዋ የተነሳ ከተማሪው በስታፋው ጋር ተስማማች የስራ ቅነሳ አደረጉባት ጾም ጸሎት ይዛ እንዲብለጥ ጸለየች እኛ በደንብ ነው የምንሰራው ጸሎቱ እነሱ ክራባታቸውን አድርገው በወንበር ላይ ቁጭ ብለው እኔን አስወገዱ እግዚአብሔር ሆይ አንተ ተመልከት አውርዳቸው ገልብጣቸው ይሄ የሟርት ጸሎት እንጂ እንደዚያ ይሰማል አይሰማም እንደዚያ ይሰማል ና ችለን በቃ ችለን ነበር አከራዮቹ ችለዋት ምስኪን ስለሆነች ና ምን ያደርጋል ጾም ጸሎት ምን ያደርጋል ቸርች ምን ያደርጋል እግዚአብሔር ሰጠኝ ነው ቆይ አመል ይላልልሽ እንዴት ነው እግዚአብሔር ዘጠኝ ነው የሚሰጠኝ ከመለኮታዊ ባህሪ ተካፋዮች እንድትሆኑ ነው የተባለው ወንጭ የመለኮት የእሱ ባህሪ እንካፈላለን የማን ባህሪ የክርስቶስን ባህሪ እሱ ደግሞ ፍቅር ታጋሽ ይተዋል ትዕግስተኛ ያርፋል ማሪ ነው በየክርስቲያን ዘንድ ሁሉ ነው ይሄን ህይወት ካልተለማመን ይሄን ህይወት ከሌለ እንደገና ሰምተናል ሀሁ ብለን ኢየሱስን መከተል መማር አለብን ደህንነት በእውነት የእግዚአብሔር ቃል የሰው ህይወት ያጠራል ያጥራ አሜን ስሙ ብሩክ ነው ሲነቁ ሌላ ጊዜ እንመለስበታለን ሃሌሉያ ጸልየን ነው እንጨርሰው እንጸልይ የጌታ መንፈስ በመካከላችን አለ የጉብኝታችን ወራቶች ናቸው እነዚህ ወራቶች በግልጽ ለመናገር ለአምባሳደር ቤተክርስቲያን የጉብኝት ወራት ነው የመነሳት ዘመን ነው የመጎብኘት የመታደስ ዘመን ነው እንደገና በፊቱ በጽድቅና በቅድስና የምንወጣበት ዘመን ነው በከተማው ላይ በኃይል የምንወጣበት በምድሪቱ ላይ በኃይል የምንሰለፍበት ዘመን ነው ብዙዎችን ከጠላት እጅ የምንነጥቅበት ዘመን ነው ብዙዎችን ከተለያየ እስራት የምንፈታበት ዘመን ነው ሸክማችሁን ከእናንተ ላይ ያረግፋል ደዌያችሁን ይመታዋል ቁስላችሁን
ያላችሁ ማንንም ሰው አያችሁ ቀን እጃችሁ ወደ እግዚአብሔር አላችሁ ማንንም ሰው አይመለከት ሁሉ ሰው ይጸልያል ሐዘን ህመም ቢሆን ደዌ ቢሆን እግዚአብሔር በመንፈሱ ሰዓት ያቃጥለዋል በጀርባ ላይ ቢሆን በየትኛው ያንሮ ህመም ቢሆን በሆስፒታል ቢሆን የውስጥ ህመም ቢሆን የትኛውም ደዌ በእግዚአብሔር ሰዓት ቢታይ ነው Jesus Christos! Amen. Jesus Christos! Amen. Amen.
Thank you.
ምስጋና በሰማይ በምድር ከዘላለም እስከ ዘላለም ላንተ ብቻ ይሁንልን። አሜን። ጆቻችሁ አስታችሁ እግዚአብሔር አመስግኑ። አሜን። ለዚህ የቅዱሳን ልጆች ይውለብለቡ ለሰማይ በክርስቶስ ደም የነጹ ልጆች ናቸው። በክርስቶስ ደም የነጹ ልጆች ናቸው። አውለብልቡ። ሃሌሉያ። ይውለብለቡ የቅዱሳን ልጆች በደሙ የነጹ ናቸው። ሃሌሉያ። ሃሌሉያ። በመድኃኒታችን በኢየሱስ ክርስቶስ አሜን። የአባታችንን ጸሎት በዜማ ጨርሰናል። እግዚአብሔር ይባርካችሁ። አሜን። ጸልሰናል።